ጎሉ በሳምንት 1000 ክሮን ለመስራት ነው። በአንድ ሳምንት ውስጥ ያስገባ ነው። ይሄን ይመስላል። ጂፒኤስ ሰማል ከተማ ገብታ ግራ ገብቷት ዋት ምን ውስጥ ነው ከተትከኝ? አማርኛ እኮ በአማርኛ ራቴን ሳልበላው ጥቼው ቂጣ ዛሬ ሮብ ነው። የግድ ያገኘሁት መስራት አለብኝ ምክንያቱም እስከሚቀጥለው ሳምንት ድረስ ማታ ማታ ስለምሰራ እንዴት እንደማደር ግራ ገብቶኝ እቺን ለማምጣት ነው ከተማ ድረስ የመጣሁት። ማንከፍለው ዋጋ የለም ይውላችሁ የሚጥለው በረዶ። እንግዲህ ይመስላል ቺንት መስላለች ዮን የኮምፒውተር ቃ መስለ 21 ሰዓት ከ18 ሆኗል። ፍሬንድ ሰላም አደረራችሁ። በጧት ተነስቼ በእንቅልፍ ልቤውን ምን ስሰራ እንደሆነ ባላቅም ሁለት ስራ መልክቼ አንድ አይነት ሰዓት ሳላይ ሁለቱንም ተቀበልኩ። እና እንዴት እንደማደርገው እግዚአብሔር ነው የሚያውቀው። እስኪ አብረን እናያለን። እና ለማድረግ ምን ሞክረው ምንድነው ቅርብ ያለውን ቦታ መጀመሪያ እናመጣለን። ምክንያቱም የማምጫው ሰዓት ነው እንጂ የነሱ ጋር የማድረሻው ሰዓት 2 ሰዓት ይሰጣል። እና ያንን ለማድረግ ሁለቱንም ቀ መጀመሪያ ማምጣት አለብኝ ማለት ነው። ከዛ በኋላ ነው ለሚቀርበኝ ያደረስኩ ይሄዳለሁ። እንግዲህ ያወጣሁት ፕላን ይሄንን ይመስላል። ይሰራል አይሰራም አብረን እናየዋለን። የመጀመሪያ እቺትና በለው የዋለውን ቦታ ሴቭ ያረኩት ነው ለቁም ሳጥኑ። ሁለተኛው መጥቷል። መኪኔ ጠቅ ብላ ነው የሞላችሁ ፍሬንድ። አንዱ በመኪኔ ጂፒኤስ አንዱ ደግሞ በስልክ ጂፒኤስ ሁለት የተለያየ አድሬስ እየሸከሸክ ነው። ሁለቱንም አሳክተን አሁን ተመልሰናል። ያለው ቅዝቃዜ ያላችሁ ዛሬ አቢዳስ የለም ፍሬንድ። ዛሬ በራስ ምርት ኩሬ ላለ የሀበሻ ልጅ ነው ፍሬንድ። ዛሬ 6ኛ ቀን ለኔ ያለ ነው ሰኞ ነው። ትላንት ምንም ልሰራ አልቻልኩም። ምንም ያገኘሁት ነገር አልነበረም። ያው ማታ ስለነበረ መሰረው። ከዛሬ በኋላ ግን ወደ ጣዋት ሺፍት ተመልሻል። ልቀው መጥቷል። ይሁንና ኳላ አይታያችሁም እንጂ ፍሬንድ ጨላልሟል። ዛሬ 7ኛ ቀን ነው። ከስራውን ጨርሼ እየወጣሁ ነው። አንድ ስራ አግኝቻለሁ። እዚህ ጋር መታየዋትን እሷን አንድ ሌላ ስራ አግኝተናል። ስለዚህ አሁን መሸክሸክ ነው ፍሬንድ። እቺ ልናመጣ ነው ለ ተጓዝ ነው። የሆነ የስጋ መፍጫ ነገር ትመስላለች። መሀል ከተማ እንዲ የሆነ አላደ። እኔ ራሱ መንገዱ ጠፍቶብኝ ጂፒኤስ መሀል ከተማ ገብታ ግራ ገብቷት ዋት ምን ውስጥ ነው ከተትከኝ? አማርኛ እኮ በአማርኛ። ለማንኛውም ወደ ሁለተኛው እየሄድ ነው። ሁለተኛው እንግዲህ የሆነ ምን እንደሆነ እግዚአብሔር ያውቀው የምን እንጨት እንደሆነ። ሶስተኛ ሳምንታችን በዚህ መንገድ ተጠናቋል። ቁርጣችንን ልናውቅ ነው የሶስተኛ ሳምንት። ዋው ፍሬንድ የሳምንት ቁርጣችን 1021 ክራም። ኦ ማይ ክርስቶስ ልንበላ ነው። እሩብ ጉዳይ ላይ እየደረስን ነው። ልንጋበዝ ነው። በቃ ለማንኛውም ሰላም እደሩ። 4000ችንን ለመስራት በሳምንት 1000 ክራን ነበር አይደል ጎላችን። የመጨረሻ እሩብ ጉዳይ ላይ ደርሰን መፍዘዝ መተኛት ምናምን የማይታሰብ ነው ፍሬንድ። ያለው ብርድ ልነግራችኋለሁ። ገራሚ ሚጥሚጥ የሆነች ብርድ ነው ያለችው። ይኸውላችሁ መጥቷል። በስማም የመኪናን ጣሪያ በስቶላል ይወጣል። እዩት አድርሽ ስመለስ የሷን ገና ስማይሊ ላስቀምጥ እኮ ልገባስል ሌላ መልክቼ ነበር ነው ወዲያው ሰጥኝ። ይኸውላችሁ ይህንን ነው የሚመስለው። ምን ማረጊያ እንደሆነ እግዚአብሔር ነው የሚያውቀው። የአራተኛ ሳምንት ሁለተኛ ቀን ላይ ነው ያለነው። ምን እንደምንገዛ ላሳያችሁ። ገዝተናል። ይኸውላችሁ ይህንን ነው በየከንፈራቸው ስር ወጥፎ የሚሄዱት።
ዛሬ የሚገርም ቀን ነው። አቤት ገብቼ ፒጃማ ምናምን ቀያየርኩና ልክ ዱቅ ስላልገል ሰራ መጣ ባለቀ ሰዓት ነው። ራቴን ሳልበላው ጥቼው ቂጣ ኦሪጂናል የኢትዮጵያ ቂጣ እየበላው ነው ወደ ስራ ሜዶሽ እንደገዛው ገምቱ ፍሬንድ ቁርስ ምሳ እራታቸው ሲጋራ ነው እያያችሁት ነው የምንሰራው መንጃ ፍቃዱን ገዝቶት ነው እንደ አባት እሺ ዛሬ የሳምንቱ አራተኛ ቀን ቀናችንን በጸሎት ስለምንጀምር ይሳካልናል እንሸቀላለን ብዬ ተስፋ አደርጋለሁ ብያችኋል ነበር እና በጥቂቱ ዛሬ ቀናችን ምን እንደሚመስል አሳያችሁ ይሄን ይመስላል ዘምቢል ነው እንግዲህ ሁለተኛው ቀይን ይመስላል ፍሬንድ ምን እንደሆነ መዳናለም ነው የሚያውቀው ሊጥ ነው መሰለኝ ፍሬንድ የመጨረሻው ስራችን የዛሬ ምን እንደሚሆን ገምቱ እህት ምንድነው አንይ ስሙ የአራተኛ ሳምንት አራተኛ ቀናችን በዚህ መንገድ ተጠናቀቀ። ሚድናይት ሆናል። ለነገ ስራ ስፈልግ አንድ ተገኝ። አንድ እሱ ራሱ በጠዋት ነው ፍሬንድ። ሀገር አቋራጭ ነው ይሄ ነው ስራ። የጫማ መደደሪያ ነበር ሹፉ የውና ቺትና ዱቅ ብላለች ኳላ። ዛሬ ደግሞ ምሰራው የማታ ሺፍት ነው እና እንዴት እንደማደርግ ነኝ እንጃ። ዛሬ እስከ ማታ ሰራለሁ ነገ ደግሞ ጠዋት ነው የምጀምረው። ትላንትናም ዛሬም ወፈለ ያው ወደ ቤት እየገባሁ ስለዚህ ቻሌንጃችን በዚህ ተጠናቀቀል ማለት ነው። ወይኔ መቅጠር ራሱ ፈረ ተሳክቶልናል ወይስ አልተሳካም የሚለውን እንግዲህ አሁን ቤታችን ገብተን እንቆጥራለን። በስማ ልክ ቤት ስገባ ባለቀ ሰዓት አንድ ስራ ተገኝቷል ፍሬንድ። ተስፋውላ ቆርጬ ነበር በእውነት የመጨረሻ ቀን እንዴት ነው አንድ ስራ እንኳን ማጣው ተፈሩ ርቀቱ እኔ ያለውበት የማመጣበት የማደርስበት በጣም ነው የሚራራቅ ግን ምንም ማረግ አንችልም። ዛሬ መጨረሻ ቀን እስከ መጨረሻው እንታገላለን ስልሽ እየቀለድኩ አይደለም። ይታያችኋል አራት ወንበር እግሩን ፈትቼው እዚህ ጋር የልጅ ሳይክል እዚህ ጋር ደግሞ ምን እንደሰጠኝ እግዚአብሔር ነው የሚያውቀው። እቃችንን አድርሰን ተመልሰናል። በሚገርም ሁኔታ ሌላ ስራ ግንተናል። ሌላ ስራ ፍሬንድ ሌላ ስራ ሁለተኛ ስራ ለዛሬ አያቻር ተስፋ ያለ መቁረጥ ተስፋ አትቁረጥ ብዬ ነበርኩ። መጥቷል ጊታር ነው በለ ድረስኩት የሀብታም ሰፈር ነው ይሄ ሊፍት ነው እንዴት አባት ይለጥ የቱ ጋር ለጥሩ የፋራ ነገር ይወላችሁ ስለዚህ ምንም ማረጋ ይቻል በደረጃ ነው ምንወርድ። አይኔ ይታያችኋል አይታያችሁም? ሚጥሚጣ ታቃላችሁ እና የሌለ ደክሞኛል ነገ በጣም ትልቁ ነገር እንሰራለን እሱን ካደረግን በኋላ ውጤታችንን አብረና ያለን ማለት ነው። ዛሬ ግን ገብቼ ልደቅ የተኛው ትንቅልፍ ነግራችኋል ገራሚ እንቅልፍ በቃ ቀኑ እንዳለቀ ስለገባኝ ነው መሰለኝ ጧብ ይሄን የተኛው። እዚህ ጋር የምታዩት ፌስታል በጠቅላላ ልብስ ነው። አገራችን ላይ ያለው ችግር ልክ ሲነሳ በቃ ለተፈናቀሉት ወይ ደግሞ ችግር ለደረሰባቸው ከተሞች የሚላክ ልብስ እየተሰበሰበ ነበር። የተሰበሰበው ልብስ እንዳለ ለቤተክርስቲያን ለማስገባት ነው እየሄድኩ ያለሁት። ይሄ ሁሉ ልብስ ከሶስት ቤተሰብ ብቻ የተሰበሰበ ነው። ከሶስት ቤተሰብ እና በስዊድን የምትኖሩ ወይ ደግሞ በአገራችሁም ላይ እንደዚህ አይነት እርዳታዎች እየተደረገ ከሆነ ተሳተፉ። ለቤተክርስቲያን ስመለስ ውጤታችንን እናውቃለን ማለት ነው። እንግዲህ ዛሬ ቁርጣችንን ልናቅ ነው። ትላንት በስንት ጊዜ ቤተክርስቲያን ቤት ትምህርት ላይ ደርሼ እንዴት ሉጣ በዛው ሰምጭ ይቀረው ማለት ነው። እና ዛሬ ውጤታችንን እናያለን። አቤት ሞልተናል አልሞላን ገምቱ። አራት ሳምንት ሙሉ እንቅልፋችንን አተን
ቀን ማታ ለሊት ሳንል ባገኘነው ሰዓት ሰርተን ከአራት ሳምንት በኋላ ያለን ውጤት ይሄንን ይመስላል። በአራት ሳምንት ቸክለን 4775 ክራውን፣ ጎላችን ግን በሳምንት 1000 ክራውን ሆኖ 4000 ክራውን በአራት ሳምንት መስራት ነበር። እሱን አሳክተናል። ሁለተኛው ቻሌንጃችን ምን ነበር? ጓደኛዬን የምትጋብዘኝ ነው። አሪፍ አሪፍ ግብዣ ይጠብቀናል ማለት ነው። እያረገች ቆጥራ ቆጥራ ስትጋብዘን አሳያችኋል። የመጨረሻው ቀን በጣም ፈተናይ ነበር። ተስፋ ባለመቁረጣችን ተሳክቶልን ሁለቱንም ቻሌንጅ አሳክተናል ማለት ነው። በቅርቡ ወደ ኢትዮጵያ ነው ጉዞ። ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ፒስ። That's not easy as it looks, guys.